ሰባዊነት ይቅደም ትንፋስ ትደህላ ከመላ ትግራይ የተፈናቀለ ሰው አለ ለነሱ ለማገዝ ብለን ችግሩ እኛ እስቲ ተካፋይ ነው በማለት ያለው ነገር በልብስ ይሁን በጀሪካን ይሁን ለወገናቻችን ያገዝን ነው ሰባዊነት ይቅደም ትንፋስ ትደህላ አንድ ጀሪካን 165 ብር ነው ዋጋው አቺ ጀሪካን አንድ ሰው ከሰጠ 165 ብር ከሰጠን ለኛ ወይም ደግሞ ጀሪካን ንጹ የሆነ ጀሪካን ይዞልን ከመጣ እኛ ለተፈናቃዮች የማድረስ ስራ ነው እንሰራ ሰባዊነት ይቅደም ትንፋስ ትደላ ጻናቶች በጣም የምግብ እጥረት አለባቸው ወተት ያስፈልጋቸዋል ብርድ ልብስ ያስፈልጋቸዋል እናቶች ለራሳቸው ፍራሽ የላቸው በቃ ዝም ብሎ በባዶ መሬት ላይ የሚተኙት ማለት ነው ሰባዊነት ይቅደም ትንፋስ ትደላ ስለ ክረምት ነገር የሚመጣው ክረምት በጣም እንትን የዝናው ብረግ ይታወቃል ስጋታችን ያው መጣሊያ እንዲያገኙ ነው ነፍሰ ጥሮች አሉ ልጆች አሉ ማለት መቀሌ ውስጥ ራሱ ብዙ የተቸገረ ሰው አለ በምግብ የቤት ኪራይ ሁሉም የትራንስፖርት ችግር ያለበት ስራ የለም ሰባውነት ይቅደም ትንፋስ ትደላ ሁሉም ሰው የኔ ነው ብለው እንዲያገዘን ነው ከኛ ካቅም በላይ ነው ባለሀብቶችም ከትግራይ ውጭም ያለ አዲስ አበባ ሊገዱ ይችላሉ ኤኒዌር ኢትዮጵያ ከኢትዮጵያ ውጭም እኛ የራሳችን የሆነ አካውንት ከፍተናል በዛ ቢያግዙን እኛ የተወሰኑ ሰዎች መድረስ እንችላለን ቢያንስ ሰው ስራ መጀመር የሚችልበትን ነገሮችን ማዘጋጀት አለብን ማሰብ አለብን በሚል ትሬኒንጎችን ለመጀመር ሀሳብ አለን ሰባዊነት ይቅደም ትንፋስ ትደህላ